ድሬቲዮ ሚዲያ በጥር 17 2011 ዓመተ ምህረት በለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በአፋርና ሶማሌ ክልሎች የተከሰተውን ግጭት ለመፍታት ከስምምነት ላይ ተደረሰ። ሰሞኑን በአፋርና ሶማሌ ክልሎች አዋሳኝ አካባቢዎች ተፈጥሮ የነበረውን ግጭት ለመፍታት የሁለቱ ክልሎች የሃይማኖት መሪዎችና የአገር ሽማግሌዎች ተስማምተዋል። በቅርቡ በሁለቱ ክልሎች የተፈጠረውን ግጭት ተከትሎ የሁለቱ ክልሎች የሃይማኖት አባቶች፣ የአገር ሽማግሌዎች፣ የሰላም ሚኒስትር ዴኤታና ባለድርሻ አካላት የተሳተፉበት የውይይት መድረክ ተካሂደዋል። በውይይቱም የተፈጠረውን ግጭት ለመፍታት የሁለቱ ክልሎች የሃይማኖት መሪዎችና የአገር ሽማግሌዎች መስማማታቸው ነው የተገለጸው። ከዚህ ባሻገርም የተፈጠረውን ግጭት መንስኤ ለማጣራትና ግጭቱ ዳግም እንዳይከሰት ለማድረግ ከሁለቱ ክልሎች የተውጣጣ የጋራ ኮሚቴ ተቋቁመዋል። በውይይቱ ላይ ንግግር ያደረጉት ኡስታዝ አቡበከር ሁለቱ ህዝቦች በሃይማኖት በባህልና በጋብቻ ተሳስረው የኖሩ በመሆናቸው በመካከላቸው መሰል ግጭት መፈጠሩ አግባብ አለመሆኑን ተናግረዋል። ስለሆነም የሁለቱ ክልሎች የሃይማኖት አባቶችና የአገር ሽማግሌዎች በቀጣይ ምንም አይነት ግጭት እንዳይከሰትና ሰላም ለማውረድ መስማማታቸውን ገልጸዋል። ስለሆነም የሃይማኖት አባቶችና የአገር ሽማግሌዎች ከስምምነት ባሻገር ወደ ህብረተሰቡ ወርደው ለጋራ ሰላም መስራት እንደሚገባቸው አሳስበዋል። የሰላም ሚኒስትር ዴኤታ አቶ ዘይኑ ጀማል በበኩላቸው መንግስት በአካባቢው ግጭት ከተከሰተበት ጊዜ አንስቶ የተለያዩ ስራዎችን እየሰራ መሆኑን አስታውቀዋል። በዚህም መሰረት ከሁለቱ ክልሎች ርዕሰ መስተዳድሮችና የጸጥታ አካላት ጋር ውይይት በማድረግ የጋራ ግብረ ኃይል ተቋቁሞ የግጭቱን መንስኤ ለማጣራትና ዳግም እንዳይከሰት ለማድረግ እየተሰራ መሆኑን አስተዋል። ከዚህ ባለፈ መንግስት በአካባቢው ሰላምን ለማስፈን ለሚሰራው ስራ የሃይማኖት አባቶችና የአገር ሽማግሌዎች ድርሻ ከፍተኛ መሆኑን ጠቁመዋል ሲል የዘገበው ኤፍቢሲ ነው።